ዜናዎቻችን እንደቀጠሉ ናቸው። የአውሮፓ ህብረት የኤርትራን ውግዘት ወደሚመለከተው ዜና አልፋለሁ። የአውሮፓ ህብረት የአምባገነኑ የኢሳያስ ቅጥረኛ ወታደሮች ወደ ትግራይ ገብተው ጥቃት መክፈታቸው ተከትሎ በትግራይ ህዝብ ላይ የታወጀው የጄኖሳይድ ጦርነት የበለጠ ያባብሰዋል ሲል አሳሰበም። የህብረቱ የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል ሁሉም ወገኖች ማንኛውም ወታደራዊ መፍትሄ ወደ ጎን አድርገው ለህዝቦቻቸው ጥቅም ሲሉ ወደ ሰላም ጥረቱ እንዲመለሱ የአውሮፓ ህብረት በድጋሚ አሳስቧል። ቢቢሲ በዘገባው ከአውሮፓ ህብረት በተጨማሪ በፋሽስቱ የአብይ ቡድን እና በአምባገነኑ የኢሳያስ መንግስት በትግራይ ላይ ያወጁት የጄኖሳይድ ጦርነት አቁመው በሰላም ለመቋጨት እየሞከሩ ያሉት የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሃመር የኢሳያስ ቅጥረኛ ወታደሮች ድንበር አቋርጠው ወደ ትግራይ መግባታቸውን አሜሪካ ታውቃለች ብሏል። ማይክ ሃመር የኤርትራ ጦር ከድንበር ማዶም የሚያደርጋቸውን እንቅስቃሴዎች ስንከታተል ቆይተናል ማለታቸው የዘገበው ቢቢሲም ይህንኑ የአምባገነኑ ኢሳያስ የወረራ እንቅስቃሴም አገራቸው እንደምታወግዘው ተናግሯል ብሏል። ለሰብአዊ እርዳታ አቅርቦት አመቺነት ሲባል በተፋላሚ ወገኖች መካከል ተደርሶ የነበረው የተኩስ አቁም ባለፈው ነሐሴ ወር አጋማሽ ላይ በወራሪዎች የአብይ ቡድንና ሸሪኮቹ ከፈረሰ በኋላም እንደ አዲስ ወራሪዎቹም በትግራይ ህዝብ ላይ የጄኖሳይድ ጦርነት መጀመራቸው በተለያዩ ጊዜ ሲዘገብ ቆይቷል።